እሺ አሁን ደግሞ ማሳያችሁ ቪው እና ቪው ግሩፕ የሚባሉትን እና ማን እንደሆኑ እና እንዴት እንደምንጠቀምባቸው ዲቴል ለማየት እንሞክራለን። ስለዚህ እነዛን ለማግኘት ኖርማል ሌአውታችን ውስጥ እንገባለን ወይም አክቲቪቲ ሜኑ ባለፈው የሰራነው ፕሮጀክት አለ ወይም ስቱዲዮ ባለፈው የሰራነው ፕሮጀክት አለ እሱ ላይ እንከፍትና ኤክስኤምኤላችንን እንከፍተዋለን ማለት ነው። ስለዚህ ኤክስኤምኤላችን ሶስት አይነት ፓርት አለው፣ ኮድ፣ ስፕሊት እና ዲዛይን አለ። ኖርማል ዲዛይኑን ሙሉ ዲዛይኑን ለማየት ዲዛይን ላይ ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር የምታገኟቸው በሙሉ ፕሌት ላይ የምታገኟቸው ቪው እና ቪው ግሩፕ ናቸው ማለት ነው። ስለዚህ ቪዎቹ የትኞቹ ናቸው እና ቪው ግሩፖቹ ወይም ቪዎቹን አቅፎ የሚይዙልን እነማን ናቸው የሚሉትን ዲቴል እየገባን ለማየት እንሞክራለን። አብዛኞቹ እዚህ ጋር የምታገኟቸው ቪዎች ናቸው፣ በቪው ውስጥ የሚገኙ ናቸው። ቪው ግሩፕ ነው የምንላቸው መቼ ነው የሚሉትን እዚህ ጋር እናያቸዋለን ማለት ነው። ስለዚህ እዚህ ጋር ሌአውት ውስጥ ስትመጡ ሌአውት ውስጥ ምን ታገኛላችሁ? ቪው ግሩፖችን ታገኛላችሁ። ለምሳሌ ቅድም የጠቀስናቸው ኮንስትራንት ሌአውት፣ ግራድል ሌአውት፣ ሆሪዞንታል፣ ግራድል፣ ቨርቲካል የምንላቸው እነዚህ ሁለቱ ሊኒየር ሌአውቶች ማለት እንችላለን፣ ግን አዲስ የመጡ ናቸው። አክቹዋሊ በፊት ሊኒየር ሌአውት ሆሪዞንታል ና ቨርቲካል ነበሩ። ፍሬም ሌአውት እንደነገርኳችሁ ቅድም፣ ቴብል ሌአውት ና ታብሮ የሚባሉ አሉ እና መጨረሻ ላይ ደግሞ ስፔስ አሉ። ስለዚህ እነዚህ የምታገኟቸው እዚህ ጋር የምታገኟቸው በሙሉ ቪው ግሩፖች ናቸው። ቪው ግሩፕ ምን ሊያሰኛችሁ የቻለው ምክንያት በውስጣቸው ምንን ይዟል? ቪዎችን ይዟል። ቪዎቹ ማለት እነ ቴክስት ላይ የምታገኟቸው እነዚህም በሙሉ አቅፎ መያዝ የሚችሉ ናቸው። እዚህ ጋር የምታገኙትም በተኖችን አቅፎ ሊይዙልን የሚችሉ ናቸው ማለት ነው። ስለዚህ እነዚህ እንዴት ይሰራሉ የሚሉትን ስፕሊት እናርገውና ቼክ እናርገው። እዚህ ጋር አቅፎ የያዘልን ኤግዜሜላችን ይሄኛው ኤግዜሜል እነዚህን ቴክስቶች ቨርዥን እንዲያደርግ ዩኒኮድ ዩቲፒኤፍ 8 ብሎ ዲክሌር የሚያደርገው ይሄኛው የኤግዜሜል የመጀመሪያው ሁሉም የምትጠቀሙበት ነው። ከሱ ስር የምታገኙት ኮንስትራንት ሌአውት አለ። ኮንስትራንት ሌአውት እዚህ ጋር አለ ማለት በውስጡ ምንን አቅፏል ማለት ነው? ቪዎቹን አቅፏል ማለት ነው። ስለዚህ ቪዎቹን አቅፎ የያዘልን ማነው? ኮንስትራንት ሌአውት ነው። ስለዚህ ይሄኛው መቀየር የሚችል ነው። ለምሳሌ ይሄኛውን ሊኒየር ሌአውት ማድረግ እችላለሁ። ሌላ ምን ማድረግ እችላለሁ? ሪላቲቭ ሌአውት ማድረግ እችላለሁ። ፍሬም ሌአውት ማድረግ እችላለሁ። ሌላ ምንድን ነው? ቴብል ሌአውት ማድረግ እችላለሁ። ስለዚህ ይሄኛው ሙሉ ኤግዜሜሉን ወይም ሙሉ ሌአውታችንን አቅፎ የሚይዝልን ነው ማለት ነው የመጀመሪያው። ስለዚህ ይሄኛውን ለመቀየር በቀላሉ እቺን ኮንስትራንት ሌአውትን አትፍተል ሊኒየር ሌአውት በካፒታል ሊኒየር ሌአውት እንለዋለን ማለት ነው። ስለዚህ ሊኒየር ሌአውት ስናረገው በፊት የሰራነው ፕሮፐርቲ አለ እና አሁን ላይ የቀየረው ፕሮፐርቲ አለ። ምክንያቱም እንደነገርኳችሁ ሊኒየር ሌአውት ሁለት አይነት ፖዚሽን ነው ሊቀበልን የሚችለው፣ አንደኛው ቨርቲካል፣ ሁለተኛው ደግሞ ሆሪዞንታል። ስለዚህ እሱን ሴት ማድረግ አለብኝ። ስለዚህ እሱን ሴት ለማድረግ እዚህ ጋር ምንም አይነት እንትን የለውም። ስለዚህ ኦሪንቴሽን ብዬ ጽፋለሁ ማለት ነው። ስለዚህ ኦሪንቴሽን በምጽፍበት ጊዜ ሁለት አይነት ነገር ያስመርጠኛል። አንደኛው ሆሪዞንታል ነው፣ ሁለተኛው ቨርቲካል። ስለዚህ ከዚህ ስር ያሉትን በምን አይነት ዌይ ላስቀምጥልህ ብሎ ይጠይቀኛል። ለምሳሌ ቨርቲካል ካልኩት ምን ያደርግልኛል? በጎን በኩል እንደምታዩት ሄሎ ኢትዮጵያ እና ታች ያለው ቴክስት ምን ሆኗል ማለት ነው? ቨርቲካሊ ተቀምጧል ማለት ነው። ስለዚህ ቨርቲካሊ እንዲቀመጡ ማድረግ እችላለሁ። ኢንስቴድ ኦፍ ቨርቲካል ሆሪዞንታል ማድረግም እችላለሁ። ሆሪዞንታል በማድረግበት ጊዜ ግን በጎን በኩል ይቀመጣሉ ማለት ነው። ስለዚህ በቨርቲካል በሚለው ሂድ ማለት ነው። ሶ በዚህ መልኩ ምን ማድረግ እችላለሁ? መቀየር እችላለሁ ማለት ነው። ሌላ ደግሞ ሪላቲቭ ሌአውት የሚባል አለ። ሪላቲቭ ሌአውት በማድረግበት ጊዜ አንዱ ቴክስት በአንዱ ቴክስት ምን ይሆናል ማለት ነው? ይደራረባል ማለት ነው። ስለዚህ እንዲደራረብ ከፈለኩኝ ወይም እንደምትሰሩ ፕሮጀክት ይለያያል፣ ግን በዚህ መልኩ ማስቀመጥ ትችላላችሁ። ግን ከአንድ ቦታ ወደ አንድ ቦታ ሙቭ ማድረግ የሚያስችላችሁ ፕሮፐርቲ ይኖራችኋል ማለት ነው ሪላቲቭ ሌአውት ከሆነ። ስለዚህ ይሄኛውን ወደታች በማድረግ ወደ ላይ በማድረግ በቀላሉ ከስተማይዝ ማድረግ ትችላላችሁ ማለት ነው። ስለዚህ ሌአውቶቹ እንዲደራረቡ ከፈለጋችሁ በእንደዚህ አይነት መልኩ እንዲደራረቡ ብቻ ሳይሆን ሪላቲቭ ሌአውት የራሱ የሚያስፈልግበት ቦታ ሊኖር ይችላል። ለምሳሌ አክቹዋሊ ዲቴል ስለዚህ በኋላ ሌላ ጊዜ ብንገባ ይሻላል። ሌላ ደግሞ ፍሬም ሌአውት የሚባል አለ። ፍሬም ሌአውትም እንዳያችሁት ተመሳሳይ ኮንሰፕት አለው ከዛኛው ጋር። ቴብል ሌአውት ከሆነ ግን ሮ
ኮለመን ስለሚያስፈልጋችሁ እሱን ለማየት ትንሽ ያስቸግራል፣ ግን በቀላሉ መስራት ያስችላችኋል ማለት ነው። ስለዚህ በኮንስትሬንት ኮንስትሬንት ላይአውት የሚለው በሱ እንሄዳለን ማለት ነው። እሺ ስለዚህ ኮንስትሬንት ላይአውት ስናረገው ወደ በፊቱ ይሄዳል ማለት ነው። ስለዚህ ኮንስትሬንት ላይአውት አረግ ነው ማለት በምንፈልገው ዳይሬክሽን ማስቀመጥ እንችላለን። ልክ ይሄኛውን ሳረግ እዚህ ጋር ከታች ምን ይሰራልኛል ማለት ነው። ከላይ እንደዚህ ከታች እንደዚህ ቀንስልኝ ጨምርልኝ የሚሉት ነገሮች ይኖራሉ ማለት ነው። ስለዚህ በምፈልግበት ዳይሬክሽን ላይ ማስቀመጥ እችላለሁ። ስለዚህ እነዚህ ወደ ጎን ያሉትና ወደ ላይ ያሉት የሚያመለክቱ ምንድናቸው? ከላይ እንደዚህ ከታች እንደዚህ የሚለውን ከስተማይዝ ማድረግ እችላለሁ ማለት ነው። ስለዚህ እዚህ ጋር አሁን ፖይንት አልተደረገም። ስለዚህ ፖይንት ካልተደረገ ከላይ እንደዚህ ብዬ እዚህ ጋር ዳይሬክሽን መስጠት እችላለሁ። ስለዚህ ትክክለኛውን ቦታ እንዲይዝልኝ ማድረግ እችላለሁ ማለት ነው። እዚህ ጋር አድርጌው በዚህ ጋርም እንደዚህ እያረኩኝ ሴንተር ፊክስድ የሆነ ቦታ ላይ እንዲቀመጥ ማድረግ እችላለሁ ማለት ነው። ስለዚህ ይሄኛው እና ይሄኛው ርቀታቸው ምን ያክል ይሁን የሚለውን ከስተማይዝ ማድረግ እችላለሁ። እንዳያችሁት ኦፕስ ከጎን የሚያመጣልኝ ነበር። አልትሪቢዩት የሚለውን እንንካውና ተጨማሪ ፊቸር ይሰጠኛል ማለት ነው። ስለዚህ አልትሪቢዩትን በምነካበት ጊዜ ይህኛው አሁን ሰሌክት ያደረኩት ቪው ከላይ ስንት ከታች ስንት የሚለውን መወሰን የሚያስችለኝ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄኛውና ይሄኛው 28 ዲፕ ወይም 28 አይ ቲንክ ዲፕ ማለት የራሱ የሆነ እንትን አለው። ስለዚህ 28 ማድረግ እችላለሁ፣ 16። ስለዚህ ርቀታቸውን ማስፋት እና ማጥበብ እችላለሁ። ከላይ ምን ያክል ይሁን አሁን ከጎንና ከጎን 0 ነው። ስለዚህ የሆነ ያክል ስፔስ ወይም የሆነ ያክል ስፔስ እንዲርቅልኝ ወይም እንዲጠጋ ማድረግ እችላለሁ ማለት ነው። ስለዚህ ኮንስትሬንት ላይአውት አረጋችሁ ማለት በምፈልጉበት ዳይሬክሽን ላይ የምፈልጉትን ቪው ማስቀመጥ የሚያስችላችሁ ነው ማለት ነው። ስለዚህ በእንደዚህ መልኩ ይሄኛው ግን የሚሰራላችሁ እዚህ ጋር ያሉት ወይም ከአንድ ቦታ እንደዚህ ሙቭ የምታደርጉት መቼ ጊዜ ነው? በኮንስትሬንት ላይአውት ጊዜ ነው እንጂ በሌላ ጊዜ እንደዚህ አይነት ነገሮች አታረጉም ማለት ነው። ስለዚህ በቀላሉ በዚህ መልኩ መስራት የሚያስችላችሁ ነው። ስለዚህ ወደ ቪዎች እንምጣ። ስለዚህ ቪው ላይ እንደነገርኳችሁ እዚህ ጋር ምን አስገብተናል? ኤዲት ቴክስት እና ቴክስት ቪው አስገብተናል። ስለዚህ እነዚህ እንዴት አድርገን ከስተም አድርገን መስራት እንችላለን የሚሉትን ለማየት እንሞክር። ስለዚህ እዚህ ጋር ኮንስትሬንት ላይአውት ነው እነዚህን አፕ የሚሉትን ወይም መጀመሪያ ላይ አፕ የሚሉት በኮንስትሬንት ላይአውት አማካኝነት አድ የተደረጉ ናቸው። አንድሮይድ የሚሉት ደግሞ በአንድሮይድ ቪው ላይ የምታገኟቸው ናቸው ማለት ነው። ሶ እነዚህ የራሳቸውን የቻሉ ፕሮፐርቲዎች አላቸው። ስለዚህ እነዛን ፕሮፐርቲ ለማግኘት እዚህ ላይ ክሊክ አድርገን አልትሪቢዩታችንን እነካዋለን ማለት ነው። ስለዚህ አልትሪቢዩትን ከነካን ኦልሬዲ አልትሪቢዩት እዚህ ጋር መጥቷል። እነዚህን ፊቸሮች ኦል አልትሪቢዩት ላይ የምታገኟቸውን ፊቸሮች በቀላሉ አክሰስ ማድረግ ያስችላቸዋል። ለምሳሌ ሳይዙን መቀየር፣ ባክግራውንዱን ከለር መቀየር፣ የቴክስቱን ከለር መቀየር በግራፊካል በሆነ ወይ መስራት ትችላላችሁ። ኦር በኮድም እዚህ ጋር በኤግዜሜል ኮዱ መስራት የሚያስችላችሁ ነገር አለ ማለት ነው። የተለያዩ ፊቸሮችን ለመጨመር ወይም ያልገቡ ፊቸሮችን ለምሳሌ በተን ለማስገባት ድራግ ኤንድ ድሮፕ አድርገን ማስገባት እንችላለን። ይሄኛው ግራፊካል የሆነ ወይ ሲሆን በኮድ ወይም ኖርማል በቴክስት ማስገባት ከፈለግን ግሬተር ዛን አድርገን የበተኑን ወይም የምንፈልገውን ቪው በካፒታል መጻፍ አለብን። ስለዚህ ለምሳሌ ምን እናስገባ? ኢሜጅ ላስገባ። ስለዚህ ኢሜጅ መጀመሪያ በካፒታል ጽፋለሁ። ዜን እዚህ ጋር የሚያመጣልን ዊድዙ ምን ያክል ይሁን። እንደነገርኳችሁ ሁለት አይነት ዊድዞች አሉ። ሶስት ናቸው። ዋርፕ ኮንቴንት፣ ማች ፓረንት እና ራሳችሁ ፊልም ታረጉት አለ። ለምሳሌ ዋርፕ ኮንቴንት ከሆነ የኢሜጁ ሳይዝ ለምሳሌ 50 በ50 ከሆነ ያንን ብቻ ነው ዊድዝ የሚሰራልኝ ማለት ነው። ማች ፓረንት ከሆነ ግን ኖርማል ከጫፍ እስከ ጫፍ ምን ያደርግልኛል ማለት ነው። ልክ ፓረንቱ እስከሚሞላ ድረስ ወይም ፍሬሙ እስከሚሞላ ድረስ ፊል ያደርገዋል ማለት ነው። ሶስተኛው ደግሞ ልክ እኔ በፈለግኩት ለምሳሌ 100 ከሆነ ከ100 እንዳያልፍ ከፈለግኩኝ ዊድዙን 100 እዚህ ጋር ለምሳሌ 100 የመጨረሻውን እንትን መጻፍ አለብኝ፣ ዲፕ ማለት አለብኝ። ወይም ሜዠርመንቶች አሉ
ልክ 1 ሴንቲሜትር ኪሎ ሜትር እንደምትሉት እዚህ ጋር እንትኖች አሉ ማለት ነው። ሌላም እዚህ ጋር ዊድዝ ላይ ልክ እንደዛ ማስገባት እችላለሁ። ዋርፕ ኮንቴንት ማለት እችላለሁ፣ ኦር ማች ፓረንት ማለት እችላለሁ ማለት ነው። ዜን እንደዚህ ብዬ ስቲል አላለቀም፣ ስለዚህ መዝጋት አለብኝ። ስለዚህ ሽፍትን ይዤ ይሄኛውን ስነካ ኦሬዲ በዚህ መልኩ ይዘጋል ማለት ነው። ሶ እዚህ ጋር ቀይ ያደረግበት ምክንያት ኮንስትራንት ላይአውት ከሆነ የትኛው ጋር ይቀመጥ ከየትኛው ጋር ፊልም ማድረግ አለበት የሚለውን እሱን ለማስመልከት ነው እዚህ ጋር ቀይ ያደረገብኝ። እሱን ኤክስ እንዲሆን ከፈለግኩኝ እዚህ ጋር ሚሲንግ ኮንቴንት አትሪቢዩት ማለት እችላለሁ። በዛ ጊዜ ይጠፋል ማለት ነው። ዜን የዚህን ኢሜጅ ተጨማሪ ፊቸሮች ከስተም ማድረግ ከፈለግኩኝ በቀላሉ አንድሮይድ ብዬ የሚመጡ ሊስቶች መምረጥ እችላለሁ። እዚህ ጋር ኦሪንቴሽን አለ፣ ባክግራውንዱን ሴት ማድረግ እችላለሁ። ፓዲንግ ማለት ፓዲንግ ስፔስ ላይን ቢትዊን ኦብጀክት እሱን ማስተካከል እችላለሁ። እዚህ ጋር ቪዚቢሊቲ ኦን ኦፍ ማድረግ እችላለሁ። ስክሮል ታይፑን እና ዜን አይዲ መስጠት እችላለሁ። ፎርግራውንድ ከለሩን ሴት ማድረግ እችላለሁ። እዚህ ጋር ኤስአርሲ የምትላለች ሁለቱም ተመሳሳይነት አላቸው ከባክግራውንድ ጋር። ኢሜጆቹን ሴት ለማድረግ ስንፈልግ ኤስአርሲን ተጠቅመን የምፈልገውን ዳይሬክቶሪ ነግረ ነው ለምሳሌ እናስገባ። እሱን በምንነካበት ጊዜ ምን አይነት ነገር ላስገባላችሁ ይላችኋል። ስለዚህ ከሪሶርሳችሁ አንድ ነገር አድ ማድረግ ትችላላችሁ። ለምሳሌ ከድሮብል ላይ ዲን ስነኩት ድሮብል ይመጣል። ዜን አንደኛውን ስትነኩት በዚህ መልኩ ፊል ያደርግላችኋል ማለት ነው። ስለዚህ ባክግራውንድም ላይ ኤስአርሲ ላይም ሴት ማድረግ ትችላላችሁ ማለት ነው። ሌላም ተጨማሪ ነገሮችን አድ ማድረግ ትችላላችሁ። ይሄ ለኢሜጅ ብቻ ሳይሆን ለሁሉም በእንደዚህ አይነት መልኩ ሴት ማድረግ የሚያስችላችሁ ነው ማለት ነው። ስለዚህ ለኢሜጁ ብቻ እነዚህ አይነት ፊቸሮች አሉ። ኢቭን እስከ ክሊክ ድረስ ያ ኢሜጅ ክሊክ ሲደረግ ምን አይነት ፊቸር ይኖረው የሚለውን ኤግዛምፕል ላችሁ ላይ ሴት ማድረግ የሚያስችላችሁ ሜቶዶች አሉ ማለት ነው። ስለዚህ በዚህ መልኩ ኢሜጆችን ሊሆን ይችላል ቪዲዮዎችን በዚህ መልኩ ሴት ማድረግ ትችላላችሁ ማለት ነው። ስለዚህ ይህን ይመስላል እንግዲህ ያቀረብኩላችሁ። ስላዳመጣችሁ አመሰግናለሁ። ከዚህ ቀጥሎ ደግሞ ተጨማሪ የሆኑ ነገሮችን አብረን እናያለን ማለት ነው።